የተከበራችሁ ወንድም እህቶች እንደዚሁም አባቶችም ካላችሁ ይህ በአብዱፒሲ የኢንፎርሜሽን ቴክኖሎጂ የተዘጋጀ የሚቀርበው ትምህርታችን ለ28ኛ ክፍል ነው። የዛሬውን ትምህርታችንን ቀጥታ ከመጀመራችን በፊት ስለ ቴስት ስሪ ላይ ዊች ኢዝ ፕራክቲካል ላብ ኤክሰርሳይዝ የነበረውን አንድ ሁለት ሙለሀፋት እንበልና ቀጥታ ወደ ዛሬው ትምህርታችን ለማለፍ እሞክራለሁ። ያው ቴስት ስሪ ለየት የሚያደርገው ነገር ምንድን ነበር? ቶታሊ የላብ በፕራክቲካል የሚሰራ ስራ ነበረ እና እሱንም ሰርታችሁ እንድትልኩ ነበር የተጠየቀው። ከሞላ ጎደል ቆንጆ ነው ቆንጆ ነው። ያው ብዙ ነገር ተምረንበታል እናንተም እኔም ፕራክቲካሊ ከዚህ በኋላ በምን ያህል ፍጥነት መሄድ እንዳለብኝ ራሱ ትልቅ ትምህርት ነው የሰጠኝ። ግልጽ ነው። ምክንያቱም ጥያቄውን ራሱን ጥያቄውን በቪዲዮ ሰርቼ አሰራሩን ማለት ራሱን ሰርተን ተቀምጧል። ምክንያቱም ዋና ዓላማው እንደተባባልነው መስራት እንደምትችሉ ማሳየት እንጂ ሌላ ነገር ኤክስትራ መጠየቅ ስላልሆነ፣ ያም ሆኖ ግን 100% ወይም ደግሞ የሚፈለገው ያክል በቂ የሆነ ነገር ቢገኝም የሚፈለገው ያክል አልተገኘም ነገር። ስለዚህ ስፒድን የሆነ ያክል መቀነስ እንዳለብኝ ከዛ ተረድቻለሁ። ሌላው እዚሁ ጋር ገልጬ ማለፍ የምፈልገው ነገር ምንድን ነው? ባለፈው አንድ ክላስ እንጨምራለን ብዬ ነበረ። ፕሊስ ዋሸህ እንዳትሉኝ። አንድ ክላስ ማለት ለአድቫንሶቹ ጨምረን ጀማሪዎቹ በዚሁ እንቀጥላለን። ለአድቫንስ ትንሽ ባክግራውንድ ላላቸው ስፒድን ፈጠን ለማለት ይረዳን ዘንዳ አንድ ክላስ ጨምራለሁ ብዬ ነበረ። ሳየው ግን ይሄ ራሱ አንደኛ ያው ጊዜ ይፈልጋል፣ ሁለተኛ አብዛኛውን ተማሪንም ይዞ ለመሄድ አትሊስት በዚሁ ይዞ ማሳደጉ ይሻላል እንጂ ሌላ ዝግጅት ሌላ እንትም አድርጎ ጭራሽ አሁንም መሳብ ይሆናል ብዬ ፈራሁኝና ለእኔም ኤክስትራ ስራ ነው። ምክንያቱም ታውቃላችሁ ኤቨሪባዲ ኢዝ ዱዊንግ ሂዝ ኦውን ቢዝነስ። ሶ በዚችው ባለችው አላህ ይባርክልን ኢንሻአላህ እያለን ወደፊት የምንሄድበትን ነገር እናመቻቻለን። ስለዚህ ያው ረትቼ ወይም ደግሞ ዘንግቼ ወይም ደግሞ ላለመፈለግ ፈልጌ ሳይሆን ካሉት ኮንዲሽኖች አንጻር ነው ያልጀመርኩትኝ። ግን እንደዚሁ ይህንኑ በዚሁ በካልኩለሙ ፈጠን እያለን ከሄድን አይ ቲንክ ብዙ መሄድ እንችላለን የሚል ግምት ይኖረኛል። እና ለዛ ነው ሶ የዛሬ ትምህርታችን የሚሆነው እየተከተልን ካለ ነው መጽሐፍ ላይ ስለ ማውዝ እና ኪቦርድ ነው የሚያሳየን። በተለይ ዛሬ ስለ ማውዝ ሰርተንም ዲቴል ለማወቅ እንሞክራለን። ሶ ማውዛችን ላይ አይሰማም? ድምፅ አይሰማም? ድምፅ አይሰማም? አንድ ቁጥር ይሰማል? ድምፅ ይሰማል? ድምፃችን ይሰማል? ይሰማል። በጣም ጥሩ። ኦኬ አይ ቮሊዩም ሲሉ ኦኬ። ሶ ያው ኢንፑት ዲቫይስ ብለን ባለፈው አራት ቃሎችን አንብበን ነበር ያለፍነው። እንዳይረሱ አንድ ኮምፒውተር ብለን ስናወራ ኦኬ፣ ለጀማሪ ሌቭል አራት ቢያንስ አራት ነገራቶችን መርሳት የለብንም ወይም ደግሞ ማወቅ መቻል አለብን ብለን አልፈን ነበር። እስኪ ከዛ ውስጥ የምታስታውሱን ጻፍ አድርጉልኝ ቶሎ። አንድ ሁለት ሶስት የምታስታውሱ አይሰማም? ሶኒያ ሙምኪን ከአንቺ ጋር ችግር ሊኖር ይችላል። አብዛኛው ሰው እየተሰማው ነው ያለው፣ እኔም ራሱ ይሰማኛል። ኦኬ አራት ዋና ዋና ቃላቶችን ኮምፒውተር ሲባል መርሳት የለብን ነገር ተምረን ነበር ያለፍ ነው። በደብተራችሁም ደጋግማችሁ ጻፉ ብያለሁኝ። እስኪ እዚህ ጋር ጻፍ አድርጉልኝ የተማርናቸውን ብቻ። ላ ተጅቡ ቢድዓ ኦኬ። ኤምኦዩ ማውዝ፣ ኪቦርድ በጣም አሪፍ። ኪቦርድ ኢትዮ እስላሚክ ኪቦርድ ኢትስ ኖት ኮሬክት። ኢትዮ እስላሚክ ኪቦርድ እንደዚህ አይደለም የሚጻፈው፣ ይስተካከል። ምክንያቱም ሞኒተር ኦኬ። ሲዩፒ ማን ነው? ካፕ ዜባ ሲዩፒ የሚባል ነገር አለ። ዩፒኤስ ያ ሰላም ሃሩን አም ሶሪ ሲፒዩ ሲፒ በጣም አሪፍ ሉላ። ሲፒዩ ጥሩ ነው። ሲፒዩ ኦኬ
ሲፒ በጣም አሪፍ ና ኦኬ ኢትስ ኦኬ ፕሊዝ እነዚህን ቃላቶች አሁንም ደግሜ የምናገረው ፕሊዝ በተቻለ መጠን ለመጻፍ ሞክሩ ደፍተራችን ላይ እንጻፋቸው ቢሊቭ ሚ በደፍተራችሁ የጻፋችሁትና በኪቦርድ እንደጻፋችሁ ያለፋችሁት ነገር አንድ አይደለም ከእንደገና ደግሞ አንድ ጊዜ ብቻ ጻፋችሁ አትለፉ ከቱኛ ይሄው እንግሊዝኛ እንዴት ምን ተባተበው ከአንደኛ ክፍል ጀምሮ እስከ 12ኛ ከዛ ዩኒቨርሲቲ ብለን ነው እንዴ ምን ተባተበው እንጂ ከየት ማምተባለ ብዙ ስለዚህ ፕሊስ ቴክኒካል ወርዶች ናቸው እንዳይረሱ ሌላው እዚህ ቪዲዮ ላይም የተካተላችሁ ያላችሁ በኋላ ፕሊዝ ሴም ቲንግ እዛው ከስር ኮሜንት ላይ ይጻፋችሁ ለማለፍ ሞክሩ ስለዚህ አንደኛው ማውዝ ተምረናል ኦኬ ያው ኪቦርድ ሲፒዩ እና ሞኒተር ፈተና ላይ ይመጣሉ እነዚህ ጥያቄዎች ፊደላቸው ተቀያይረው ትክክል ነው ትክክል አይደለም ሶ ከዛ ውስጥ አንዱ ማውዝ ነው ዛሬ እንትን ታነጋው አንደኛው ማውዝ ስለዚህ ማውዝ ጋር በምንማርበት በምናይበት ሰዓት በዋናነት ምን ነገራቶችን ኮንሲደር ማድረግ አለብን መጻፋችሁ ላይ በግልጽ አስቀምጦታል አንደኛ እነዚህ ቃላቶችን በተቻለ ለመተርጎም ሞክራለሁኝ ፖይንተር የሚባል ነገር አለ ፖይንተር ማለት ማመልከት ማለት ነው ጣታችን የለም ሌባጣት እቺ እንት ዋናው ማለት ነው ሶ በሱ የሆነ ነገር ምልክት ስናደርግ ያ ሰው ይያየው እቺ ይያያ ይሄና ይሄው ምልክት ምናደርገው በጣታችን አለ ልክ እንደዛ በማውዛችንም የሆነ ነገር ለመንካት በኮምፒውተራችን ላይ ማውዛችን በመጠቀም የሆነ ነገር ለመንካት በምናንጃብበት ሰዓት ወይም ደግሞ ምን እንደይበው አማርኛው ለመንካት በመንቀረብበት ሰዓት ያ ፖይንት ያደረግን ነው ማውዝ ፖይንተር يعني የጠቆምን ነው ልንል እንችላለን አልጠቆምንም ገና ምን ያደረግን ነው ፖይንት ያደረግ ዛካቢ ላይ ለምሳሌ 3 4 ነገር ለምሳሌ እዚህ ላይ ነው ይሄንን ተመልከቱት ይሄን አረፍተ ነገር M O Z ላይ ለመጀመሪያው ከዛ G O O D ላይ ሶ እኔ የምፈልገው ጋር ምልክት ለማድረግ ወይ ደሞ ኦ በኦና በኦም ካከለ ለመጠቆም ፈልጌ ልክ ማውዝን በማንቀሳቀስበት ሰዓት ፖይንተር ላታለ ምልክቷ ምትርገበገባለች ፖይንተር ነው ማለት which is እኔ ከዚህ በኋላ ቀጣይ ስራ የሚሰራው የት ነው እቺ የኔ ማውዝ ምትርገበገባ ያለችበት ቦታ ነው ከማውዙም ላይ ሪካርድ አድርጌ ነገ ለመላክ ሞክራለሁ ዛሬ ግን ቲዮሪውን ነው ምንማየው ከትንሽ ፕራክቲስ ጋር ስለዚህ ያንን ማውዝ ፖይንተር ነለዋለሁ ማውዝ እሽ ፖይንተር መጠቆሚያ ወይንም አማርኛ ከዚህ የተሻለ ካለ ይሄው እንደዚህ ማውዝ ፖይንተር ይዘናል ይሄው ስክሪናችን ላይ ይሄኛው ማለት ነው ቲቪው ላይ ያለው ይሄኛው እቺ ልክ ያው ለምሳሌ እኔ ይታያል አይደል ስክሪኑ ላይ እንደዚህ ሳንቀሳቀስ ይታያል አዎ በጥቁር እቺኛው ለምሳሌ እጁ ላይ እጅ ያንቀሳቀስኩ ነው እኔ ማንቀሳቀሰው በማውዝ የማንቀሳቀሳት እቺ ቀስት ያለችው ቀስቷ እሷ ማውዝ ፖይንተር which is እኔ ወደ መፈልገው ቦታ ፖይንት ያደረግ ማመልከቻ እንደዛ ማለት የቀበለ የሚገባ አይደለም ልጽም ኦኬ ስለዚህ ፖይንተር እንላታለን ፕሊስ እቺ ቃል እንትያዝ ማውዝ ፖይንተር ማመልከቻ ኦኬ ሌላው ይሄን አንድ ከያዝን በኋላ ማውዙን በስንት እንከፍለዋለን በ 1 2 3 ቦታዎች እንከፍለዋለን ለምሳሌ ይሄንን ላድርገውና ኦኬ ኪን ማውዝ
ይህንን ማውስ ለስንት ከፍለዋለህ? ለሶስት እንከፍለዋለን። አንደኛ ልክ አቀማመጡ እንደዚሁ ነው፣ ፊት ለፊት እንደዚህ ማለት ነው። በቃ ለምሳሌ ኖርማል በቀኝ እጅ ይዞ የሚጠቀም ሰው ብለን እናስበው፣ ግራው አይደለም፣ ግራውን በኋላ ላይ ምን ይሆናል። ይሄኛውን እንዲህ ስንጠቀም እንዲህ ስንቀመጥ ማውሳችን ፊት ለፊታችን ነው የሚሆነው። ይሄኛውን ሌፍት ግራ እንለዋለን፣ ያው በግራ እጃችን ሳይድ ነው የሚሆነው። ይሄኛው ደግሞ የሚን ወይም ደግሞ በቀኛችን ነው የሚሆነው። ራይት እንለዋለን። ሶ ሌፍት እችኛዋን ሌፍት ክሊክ እንላታለን፣ ይሄኛውን ራይት ክሊክ እንለዋለን። ራይት ክሊክ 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 ነው። ክሊክ ያው መጫን ማለት አንድ ጊዜ መጫን፣ መጠቆም ነው የሚለው አማርኛ እንደዛ መሰለኝ፣ መጠቆም። እና ይሄንን ሌፍት ክሊክ እንላለን፣ ይሄኛውን ራይት ክሊክ እንለዋለን። ክሊክ ክሊክ ነው። ኦኬ ሌፍት ራይት ያኒ ቀኝና ግራ ማለት ነው። ልክ እኛ የራሳችንን ማለት ነው። በቃ በቃ ይሄኛው በቀኝ በኩል ነው የሚገኘው፣ ይሄኛው ደግሞ በግራ በኩል ነው የሚገኘው እንደማለት። ኦኬ ሌላ ምን አለች? መሃል ላይ እንደ የምትሽከረከር ቦል ነገር አለች። ይሄ ነገር በተለይ አሁን ላይ አብዛኞቹ ማውዞች አላቸው፣ ድሮቹ ላይ የለም፣ ግን አሁን ላይ አብዛኛው ማውዝ ስላለው ስክሮል እንላታለን። እችኛዋ የራሱ ፈንክሽን አለው። አሁን ላይ ግን ሁለቱ ነው፣ ሌፍት ክሊክ እና ራይት ክሊክ በደንብ እናያለን። ስክሮልን ግን ለማሽከርከር ወይም ደግሞ ለመፍጠን በፍጥነት ወደ ፔጅ ለምሳሌ 10 ፔጅ ያለው ገጽ 10 ገጽ ያለው መጽሐፍ ይኖራል፣ በቀላሉ ወደፊት ወደ ኋላ ለማድረግ እሷን ስክሮል እንጠቀምባታለን። ኦኬ ብዙ ላለመፍጠን ሌፍት ክሊክን እና ራይት ክሊክን እነሱን በደንብ እናያቸው። ኦኬ ሌፍት ክሊክ ምንድን ነው ጥቅሙ? አይ ቲንክ እንትን ልቀይረው። እሺ አማርኛው ሌፍት ክሊክ፣ ሌፍት ክሊክ ምን እንደው በስተግራ ያለው ማለት ነው። በስተግራ ያለውን የምንጫነው መቼ ነው ወይም ደግሞ ምንድነው የምናገኘው? ኦኬ በስተግራ ያለውን መጫን ማለት ምንድነው? አንድ ጊዜ ብቻ ጫነ ማለት ነው። አንዴ ለምሳሌ እንደዚህ በቃ ጫን ብያለሁ። በምና በብን ለምሳሌ እዚህ ጋር በብና በቻ መካከል አንድ ጊዜ ጫን አድርጌያለሁ እዚህ ጋር ማለት ነው። በቃ ወስጄ አንድ ጊዜ ነው ጫን አድርጌ፣ ብዙ የሰራሁት ነገር የለም። ሌላ ምንም ስራ አልሰራሁም። ፖይንተሬን ምን አደረኩት? በብና በቻ መካከል ጫን አደረኩኝ። በቃ ከዚህ በኋላ ቀጣይ ስራ እዛ ጋር ነው የምሰራው ብዬ አመልክቻለሁ። ኦኬ እላይ እንምጣና ዩዚንግ ማውዝ የሚለው አለ ይሄኛው። በዩና በኤስ መካከል እሱ ጋር ፖይንት ማድረግ ፈለግኩኝ፣ ወይም ደግሞ ከርዘሬን እርግብግቢቷን እዛ ጋር ማስቀመጥ ፈለግኩ። ለምን? እዛ ጋር በዩና በኤስ ጋራ የሆነ የምጽፈው ነገር ፈለግኩኝ። ግልጽ ነው። ወይም ደግሞ የሆነ ስራ ከለር መቀየር ሊሆን ይችላል፣ ወይም ደግሞ ሳይዝ መቀየር ሊሆን ይችላል፣ ዋትኤቨር። ስለዚህ ምንድን ነው የማደርገው? በዩና በኤስ መካከል እዚህ ጋር መጥቼ ምን አደርጋለሁ? እዚች ጋር መጣና አንድ ጊዜ ጫን እላለሁ። አንድ ጊዜ ብቻ ጠቅ። ከዛ በኋላ እርግብግቢቱ ምን ይሆናል? እዛ ጋር ከዚህ በኋላ ከኪቦርድ ላይ የሆነ ነገር ብቻ እዛ ቦታ ላይ ይጻፋል ማለት ነው። ስለዚህ ሌፍት ክሊክ ላይ አንዱ ትልቁ ስራ ይሄኛው ማለት ነው። በዚችኛዋ አንዱ ትልቁ ስራ የምናደርገው ነገር ምንድነው? የምንፈልገው ነገር ምን ማድረግ? ማመልከት፣ ፖይንት አውት ማድረግ ማለት ነው። ግልጽ ነው። ለምሳሌ እዚህ ጋር ከላይ ፋይል፣ ኤዲት፣ ቪው ይታያሉ። እነዚህ ቪዚብል ኦር ኖት የቸኮልኩ እንዳይሆን ይታያል። አንድ ቁጥር አይታይም፣ ዜሮ። በጣም ጥሩ። አሁን ይውልኝ ዝም ብዬ ማውዜን ፖይንት አውት ነው የማደርገው። ልክ ሳስጠጋበት ፋይል አየነው ተቆር ይላል። አሁን ኤዲት የምትለው ጋር ስመጣ ኤዲት ተቆር ይላል። ቪው የሚለው ጋር ስመጣ ቪው ተቆር ይላል። ለምን? ምንም እየሰራሁ አይደለም፣ ፖይንት እያደረግኩበት ብቻ ነው። በቃ ጀስት
የማውዚያን አቅጣጫ ማውዚያን ወደዛ አካባቢ ያጃንበብኩ ነው which is ከሌላው ለጊት ነው ለምን አካባቢው ደረሻለሁኝ ስለዚህ ክሊክ ባደርገው አንድ ጊዜ ብቻ አንድ ክሊክ ባደርገው ኦኬ በውስጥ ያለው ነገር ቀጣይ ስቴፕ ካለ ያሳየኛል ማለት ነው በባለ ግልጽ ነው ስለዚህ left click የምንጠቀመው ለምንድን ነው ከተባለ left click አንድን ስራ አንድ ነገር ምን ለማድረግ point out ለመምረጥ ያንቺን ቦታ ለማመልከት ለምን ቀጣይ ስራ እዛ ጋ ምን ለማድረግ የምንሰራው ስራ ስላለ ማለት ነው ፍጥነትህ ጥሩ ነው ቀጥል ኦኬ ሃናን ዛሬ ነግረሽ ነበር እስኪ ልታይ በነገራችን ላይ አፕሪሺየት ሰች ካይንድ ኦፍ ኮመንት ሁልጊዜ ጀዛከላህ ሳይሆን ክፍተቶች ካሉ በተለይ መስተካከል ያለበት ነገር ካለ እንድስታ ምክንያቱም just I am here to የማቃት ነገር ለማስተላለፍ ነውና በተቻለ አቅም አብድራህማን ይሄን ነገር አስተካከል ብሎ ማለቱ በጣም ትልቅ ነገር ነውና በጣም ጥሩ ነው ኦኬ ቀጣይ ደብል ክሊክ double click አው ላፕቶፕ ፕራይም እንደዚሁ ነው ሰሴም አሁን የተማርን ያለው ስፔሲፊክ ሳይሆን አጠቃላይ ስራ ነው ላፕቶፕ ላይ ሆነ ዌብሳይት ላይ ሆነ ወርድ ላይ ሆነ whatever እየተማርን ያለነው የማውዝን አሰራር ስለሆነ አንድ አይነት ስራ ነው የምንሰራው አንድ አይነት ነገር ነው ስፔሻል ኬስ ካለ ስፔሻል ኬሱን ወደፊት የሚበተን ይሆናል አሁን ግን ጠቅላላ ያለውን ነው እየተማርን ያለነው ኦኬ ሌላው ደብል ክሊክ ደብል ክሊክ ማለት ሌፍት ክሊክ አለች አይደል እቺኛው ሁለት ጊዜ በተደጋጋሚ መምታት ማለት ሁለት ጊዜ እንደዚህ ደብደብ ኳኳ ሁለት ያው እዚ ጀለስ ነው የሚደረገው ያው ወጡ ጀለስ ነው አገራችን ኳኳ ሶ ሁለት ጊዜ መታ እናደርጋለን ያ ማለት ምን ማለት ነው ያ ማለት ምን ማለት ነው ምንድነው ያለው እዚህ ጋር ሁለት ጊዜ በተደጋጋሚ መጫን አንድን ሰዓ ለመጀመር ወይንም ለመክፈት በቃ we are working ማውታችንን ፖይንት አውት አድርገናል ለምሳሌ እንምጣና እዚህ ጋር ምን አደረኩኝ ማውዚን ፖይንት አውት አደረኩ using የሚለው ጋር ተገ using እዚህ ጋር ያለው using የሚለው ጋር ማውዚን ፖይንት አውት አደረኩ ከዛ በኋላ አንድ ክሊክ አደረኩኝ ከርዘሬ እቺ ከእንትኗ ለብለቤት ነው የሚባለው በአማርኛው አይደለም እሷ እዛ ቦታ ትገባለች ኦኬ what if ደብል ክሊክ አደረኩስ ሁለት ጊዜ ካደረኩኝ خلاص i'm doing some job የሆነ ስራ እየሰራሁ ነው ያን ነገር ሙሉ ለሙሉ መርጣዋለሁ ወይንም ፎልደር ወይን ፋይል ከሆነ እከፍተዋለሁ ግልጽ ነው ብቻ የሆነ አክሽን ስራ እየተሰራ ነው ምን ሲሆን ደብል ክሊክ አደረግነ ማለት ነው ግልጽ ነው ደብል ክሊክ አደረግነው በቃ የሆነ ስራ ጀምሯል ስራ ሰርቻለሁ በቃ የሚከፈት ፋይል ከሆነ ከፍተው ነው ቴክስት ጽሁፎች ከሆነ ለመርጣቸው ነው እና ልዩነት አላቸው ሌፍት ክሊክ ሲምፕል ክሊክ ከሆነ ሌፍት ክሊክ ከሆነ አንድ ነገር መምረጥ ነው ፖይንት አውት ማድረግ ለቀጣይ ስራ እንደይመለከተው ዝግጁ ነህ ማለት ለምሳሌ እዚህ ውስጥ ስንት ተማሪ አለ አሁን 16 ተማሪ ይታየኛል ኦኬ ከዚህ ውስጥ አንዱን ተማሪ ያስተማርኩኝ ነው አንዱን ተማሪ ስም ብጠራ እና ቀጣይ ተዛዝ ማን ነው የሚመለከተው ያ የጠራሁትን ተማሪ ነው የሚመለከተው ለምሳሌ አልታሰብ በየበል ከዚህ በኋላ የሚመጣው ተዛዝ የሚመለከተው እሱን ነው ለምንድን I'm selecting him መርጫለሁ ማለት ነው just point out አድርጌዋለሁ ግልጽ ነው ኦኬ ስለዚህ በእንደዚህ እንጠቀማለን ነው ሌላው ራይት ክሊክዋን እንያትና ሜቢ እንደፍ እናደርግን ይችላል ራይት ክሊክ እዚህ ጋራም ራይት ክሊክ ይሄኛው ማለት ነው በስተቀኝ ያለው ይሄኛው ስራ ደግሞ የሚያደርግልን ምንድነው ስቴፕ ተጨማሪ ብዙ አማራጮችን እንዲሰጠን ያስችላል ጽሁፉን አማርኛውን እልክላችኋለሁ ማለት
ይሄኛው ራይት ክሊክ ምናደርገው ራይት ክሊክ ምንነው ተጨማሪ ስራዎችን አማራጮችን እንድንሰራ እድሉን ይሰጣናል ግልጽ ነው يعني እንደዚህ እናደርገው ስቴፑን እንድንረዳው ኖርማሊ ራይት ክሊክ ዋላን ታጥቂቀና ሌፍት ክሊክ አለኝ እዚህ ጋር ሌፍት ክሊክ ትንሿ እናት ልጅ ናት እንበል ሚስተር ደግሞ ደብል ክሊክ ቢያንስ ትልቅ ወንድም እንበለው ኦኬ ከሌፍት ክሊክ ደብል ክሊክ የት ስራ ይጀምራል ራይት ክሊክ ደግሞ ብዙ አማራጮችን ለምንሰራው ስራ ብዙ አማራጮችን እንድናገኝ ያስችለናል ግልጽ ነው ኦኬ በተግባር እዚሁ ነው ሌፍት ክሊክ ይሄው አደረኩ በቃ ሌፍት ክሊክ አደረኩኝ እዚች ጋር ፖይንት አውት አደረኩ ይሄን ነገር ቦክሱ ይሄስ ቦክሱ ምን ነው ቦክስ ከ እዚህ ፊት ለፊታችን ከምናየው ስክሪን ይሄ ለየት ብሏል ቀጣይ ስራ እዚች ጋር ወይ ደግሞ ሁሉ ሊመለከት ይችላል ኦኬ ደብል ክሊክ ደብል ክሊክ ደብል ክሊክ ሳደርግ ሁለት ጊዜ ማለት ነው ሌፍት የምትለዋ ቃል ወይም ደግሞ ወርድ ተመርጣለች ከዚህ በኋላ የሚሰራው ስራ ስፔሲፊካሊ የሚመለከተው ሌፍት የምትለዋን ቃል ብቻና ብቻ ነው ለምሳሌ ዲሊት ማድረግ ሊሆን ይችላል ኮፒ ማድረግ ሊሆን ይችላል ምንም ማድረግ ሊሆን ይችላል የሚመለከተው ይሄንን ብቻ ነው ኦኬ እሺ ደብል ክሊክ ጨረስነ ራይት ክሊክ ደሞ ላድርግ ራይት ክሊክ በዚህኛው በዚህኛዋ እዚህ ጋር መጣለሁ ፖይንት አውት አድርጌያለሁ ራይት ክሊክ አገረው እዚህ ጋር ምን ያክል አማራጮች እንዳሉ 1 2 3 4 5 ያ የሚሰራው ማይሰራው ሌላ ኬስ ነው ያለው ግን አሁን ምን ይዘው እንዳጠቃላይ ምን ይዘው እንደቃይዳ ሌፍት ክሊክ ከሆነ አንድ ስራችን ላይ ሌፍት ክሊክ ካደረግነ ምንድነው ምንለው ያ ነገር ሌፍት ክሊክ ያደረግነው ወይም የሚጠቅመን አንድ ነገር ፖይንት አውት ለማድረግ ለማመልከት ለመጠቆም ሌፍት ክሊክ ደብል ክሊክ ከሆነ ደግሞ ኦሬዲ ስራ እየጀመረን እዛ ፋይል ላይ ስራ እየጀመርኩኝ ነው ያ ደብል ክሊክ እንለዋለን ኦኬ ታይ ሶስተኛ ራይት ክሊክ ራይት ክሊክ እየሰራሁት ላለሁት ስራ ብዙ አማራጮችን እንዳገኝ እድሉን ይሰጠኛል ማለት ነው ግልጽ ነው ኦኬ አንድ ስክሪኑ ዴስክቶፕ ላይ ልግባና እዛ ላይ የሆኑ ስራዎችን እንስራ ኦኬ አይ ቲንክ ስክሪኑ ይታያል ማውዝ ያለው እዚህ ጋር ነው ጀስ ያንቀታቀስኩኝ ነው ሌላ ምንም ያደረኩ ነገር አይደለም በጣም ጥሩ ዙም የሚለው ነገር ይታያችኋል እዚህ ዙም ጉድ ምን ያደረኩኝ ነው ጀስ አም ፖይንቲንግ አውት ፖይንት ያደረኩበት ያ ምልክት ኦኬ ዩቲዩብ ማለት እዚህ ጋር ኦኬ ዋትስአፕ ጀስ ልክ ፖይንት አውት አደርግበት ማውዚን ሳንሻበብበት ላይ ላይ ምን ይሆናል ያ ነገር ጀስት ሬዲ እንደሆነ ለየት ይላል የሆነ ባክግራውንዱ ትንሽ which means ምን ለማለት ነው ቀጣይ ስራ ይመለከተዋል ኦኬ ሴሌክት አድርግ ኖርማል ክሊክ ሌፍት ክሊክ ማለት አሁን ቀደም ማውዝ ኦቨር ሳደርግበት ፖይንት አውት ሳደርገው የያዘውን ከለር ይዞ ይቀመጣል ለምሳሌ ሌፍት ክሊክ አደረኩ ይሄኛውና ይሄኛው አንድ አይነት ከለር አይደለም ያላቸው ግልጽ ነው ኦኬ እቺኛዋን ለምረጥ አሁን የተለየ ይሄ እስካሁን ያደረኩ ያለው ነገር ምንድነው ጀስት ኖርማል ክሊክ ማውዝ ኦቨር እና ሲንግል ክሊክ ብቻ ያደረኩ ያለው ቀጣይ ደብል ክሊክ ልጠቀም እዚህ ጋር መጣለሁ ይሄንን ሁለት ጊዜ በተከታታይ እንላለሁ በነገራችን ላይ ይሄ ራሱን ኤክሰርሳይዝ ፈልጋል ማለት ነው ልምድ ይፈልጋል ከፈትኩት ማለት ነው
እዚህ ጋር አንድ መጽሐፍ አለኝ ፖይንት አውት አደረኩ እዚህ ነው ፖይንት አውት አደረኩኝ ደብል ክሊክ ተከፈተ ማለት ነው ኦኬ ስለዚህ ሁለት ዩኒታችን አይተናል አሁን በማውጣችን ይዘን ሙቭ ማድረግ ፖይንት አውት ኖርማል ክሊክ ጀስት አንድ ጊዜ ክሊክ ብቻ ደብል ክሊክ ያን ነገር ምን ማድረግ ደብል ክሊክ ለመክፈል እንደሞ ቀጣይ ስራ ለመስራት ሁለት ጊዜ መምታት የቀራን ሌላ ምንድነው ራይት ክሊክ which is ይሄኛው ማለት ነው ይቺኛው ኦኬ no sound seriously no sound ahmed ሰማል ሰማል ቼክ አርግ ድንገት ኦኬ ሶ መጨረሻው ራይት ክሊክ ራይት ክሊክ ይሄው መጣለ ማን ነው ቦታ መጥቼ ለምሳሌ ዲስክቶፕ ላይ ያለውት ራይት ክሊክ ሳደርግ 1 2 3 4 5 እነዚህን አማራጮች ያገኛሉ which is ብዙ አማራጮችን ያገኛው ነው ያለውት እዚህ ጋር ኦኬ ለምጣና ፋይል ላይ ይሄኛው ፋይል ሌፍት ክሊክ አድርጋለሁ ኖርማል ክሊክ just ራይት ክሊክ ይሄው እነዚህ አማራጮች ያገኛሉ ያንዳንዱ አማራጭ ምንድነው የሚሰሩት ያለ ጉዳይ ነው just አሁን ላይ ያየኝ ነው ምንድነው ራይት ክሊክ ስናደርግ ከአንድ በላይ ብዙ አማራጮችን እንደምናገኝ ግልጽ ነው ሌፍት ክሊክ ሲሆን ያን ፋይል ለሆነ ስራ መርጠናል ሬዲ አድርገናል ማለት እንደሆነ ብቻ ለማስገንዘብ የተዘጋጀ ያክል ነው so regarding this if you have any question you are welcome to say ይሰማል በጣም ጥሩ so በእነዚህ ዙሪያ ላይ ግልጽ ያለው ነገር ካለ አንድ ሁለት ደቂቃ አለኝ ጥያቄዎች ሬዝ ማድረግ ይቻላል ከሌለ እነዚህን ማውዙ ላይ ይዤ ኢንሻአላህ ሪከርድ አድርጋለሁ ነገ እልክላችኋለሁ ቢዝነስ if you have any question or welcome ግልጽ ነው በጣም ኤሌመንተሪ ነው አውቃለሁ ቢሆንም ግን የግድ እንትን ብዬ ማለት አለብኝ ስለዚህ በዚሁን ለፍ ኦኬ ሶ እስኪ ላፕቶፕ ቤት ማውዝ ያለው ማውዝ ኖርማል ማውዝ ያለው ቤት ውስጥ አንድ ቁጥር ግልጽ ነው በጣም ጥሩ ማውዝ ማውዝ የላፕቶፕ ሳይሆን ኖርማል ማውዙ በነገራችን ላይ ኖርማል ማውዙ ራሱ የላፕቶፕ ፓድ ኦልሞስት ዘ ሴም ነገር ነው የሚሰራው ምንም የሚለየው ነገር የለም ያለው እስኪ አንድ ኦኬ ዘይባ ሌላ ሌላ ኦኬ ዘቡራ ትከለም ተመልከቾች ትረጃለሽ ኦኬ ኦኬ ለአሰፈ ሸዲድ ለአሰፈ ሸዲድ ማንዲ የላፕቶፕ ችግር የላፕቶፑም አንድ አይነት ስራ ነው የላፕቶፑን ሪከርድ አድርጌ ልክላችኋለሁ ከዚሁ ጋር እሱን ትምህርት አላዘጋጅም ቪዲዮውን የላፕቶፑና የኖርማል ማውዙ አሰራሩን ብቻ ሪከርድ አድርጋለሁ ኦኬ ስለዚህ ሁላችንም በእያለንበት የላፕቶፑንም የኖርማል ማውዙንም ምናደርገው አሁን የተማርናቸውን ቪዲዮንም ደግመን ለማየት እንሞክር የተጻፈም የተላከውም ጽሑፉን እልክላችኋለሁ እሱንየው በተጨማሪ ግን ደጋግመን ፕራክቲስ እናድርግ በተለይ ደብል ክሊክ ያስቸግራል በተለይ ደብል ክሊክ ያስቸግራል ጀስ ማስተር እስክናደርገው ድረስ ማለት ነው አንድ እንትን ካልነው እትዘማደሩ ሙዝ እንደመላጥ ነው ሶ ኢትስ ኦል ፎር ቱዴይ ስላዳመጣችሁ አመሰግናለሁ የሚቀጥለው ካስክን ግራይንድ ድረስ ደህና ሁኑ ማይስ ላፕቶፕ